የምታደምጡት ታዲያስ አዲስ ነው። ባሳለፍነው ሳምንት በተለይ ትላንትና መነጋገሪያ ነበረ። ድምጻዊ ቴሪ የአስቴርን ዘፈን ሰራች። ከዛም እንግዲህ በአስቴር ማኔጅመንት ቡድን ዘፈኑ ከዩቲዩብ ላይ እንዲወርድ ተደረገ። ይህ አነጋጋሪ ነበረ። በዚህ ጉዳይ ላይ እስኪ አዳነች ምን ትላለች? አስቴር አወቀ ማኔጀር ዶላር ጌላታለው። እንደምን አመሸሽ አዳነች? ሰይፉ እንዴት አመሸሽ? ደህና አመሸሽ? ሁሉ ሰላም እግዚአብሔር ይመስገን። አንተ ደህና ነህ? አለን ይመስገን አምላክ። ይሄ ከቨር ነገር እያጨቃጨቀ ነው በጣም ሰይፉዬ። በጣም ምንድን ነው ማለት አዲስ የመጣ ነገር ነው? ትንሽ ለማንበብም ለመጠያየቅም ሞከርኩኝ። እናንተ ጋር ያለው መረጃ ምንድን ነው? ምክንያቱም ባለም አቀፍ ደረጃ እዛ ውጪ ይሰራሉ፣ በሀገር ውስጥም አሁን የበርካታ ዘፋኞች ስራ በዩቲዩብ እየዘፈኑ የሚለቁ አሉ። ከዛ አንጻር የአስቴርም ዘፈን ስለተሰራ መሰለኝ እንግዲህ ያለ ፈቃዳችን ለምን ይሆናል ብላችሁ ከዩቲዩብ ላይ አስወርዳችሁታል። ትክክል። ምን መሰለ ሰልዬ፣ ይቅርታ፣ ይሄ ከቨር የሚሉት ነገር አሁን ብዙ ጊዜ ተለምዷል፣ እንደ አዲስ እያመጡት ነው። እና ብዙ ምክንያት የሚሰጡት ከቨር ይቻላል፣ መብት ነው። አንዳንድ ጊዜ ደግሞ እኔ ለራሴ ለማሳደግ ይሉሃል። ግን ምንድን ነው በውጭ ዓለም አለ ይሉሃል። በውጭ ዓለም ቢኖር የውጭ ዓለም ሮያሊቲ ይሰበስባል። አንድ ዘፋኝ የውጭ ዓለም ዘፋኝ ሲዘፍን አንድ ሰው ከቨር ሲያደርገው አውቶማቲካሊ በሙሉ እይታውን ነው እንጂ ዘፋኙ የሚያገኘው የዘፈነው አዲሱ ከቨር የሰራው ሰው የሚያገኘው እይታውን ሊያገኝ ይችላል። ቪወሩን ይህን ያል ሰው አየለት መባሉን ገንዘቡ አገራቸው ሴት የተደረገው በሮያሊቲ ላይ ስላላቸው ጠቅላላ የሚገባው ገቢ የሚሆነው ዘፋኙ ነው። ለደራሲም ከሆነ ፕሮዲሰርም ቢሆን ድምፃዊ ለሁሉ እነሱ ናቸው የሚያገኙት ገንዘብ። ስለዚህ ግድ የላቸውም። እዳዚ ሚን እነሱ ደግሞ ዝም አሉ ማለት ካልፈለጉ ገንዘቡን ካልፈለጉትና እንትን ካልፈለጉ ማስቆም ይችላሉ። መብት አለው። ዩቲዩብ ገብተህ ማየት ይችላለ። ከቨር ማስፈቀድ መቻል አለብህ። በዛ ምክንያት ወደዚህ ጉዳይ ላይ ድንገባ ያደረገን ሊፈቀድ ሊከተሉ ይገባል ባይነኝ። አሁን እንግዲህ ቴክኖሎጂ የሚያመጣው አዳዲስ ነገር ነው። ድምፃዊ ቴሪም ጋር ደውል አድርጌ ጠይቂያት ነበረ። ያው መጀመሪያ ላይ ዘፈንኩኝ፣ ከዛ በኋላ ያው ተገናኘን። ካሁን በኋላ መስፈን ካለብሽ አስፈቅጅኝ አሉኝ። ከዛ በኋላ ዘፍኜ ስደውላቸው ግን ከለከሉኝ። የመጨረሻ ሀሳባችን ደግሞ ቆርጦ ለማውጣት ነበር እና ካሁን በኋላ ድምፃውያን የአስቴርን ዘፈን ቢዘፍኑ የእናንተ ውሳኔ ምንድን ነው የሚሆነው? ሴፍሽ፣ እዚህ ጋር አንድ ጊዜ ላስተካክል እንፈልገው። አስፈቅጅ አላላትም። ምክንያቱም መጀመሪያ ስትሰራ የአስቴርን ብዙ መጀመሪያ ሰርታለች፣ እንደ ጀማሪነቷ እንደ ማለት እንደ ማደግ እንደመፈለጓ ተብሎ እሱንም አልጠየቀችንም። ከወጣ በኋላ ብዙ ተመልካች ካገኘ በኋላ እራሴ ደውዬን ያናገርኳት አትሊስት ታስፈቅጅን ይገባል፣ ልትጠይቅን ይገባል። እንደ ይሄ እኮ መዝረፍ ማለት እኮ ነው። የኔ ንብረት የሆነውን ነገር ሴፍዬ፣ አንተ ቤት ገብቼ መኪና ይዤ እወጣለሁ እንዴ? በእግሬ አልሄድም እንድትረዳኝ ብዬ አንተ መኪና እወስዳለሁ እንዴ? እንዴ ላስፈቅድ መጠየቅ አለብኝ እና መጠየቅ አለባት። ለዚህ ደውዬ አናገርኳት። እንዲህ ልታደርግ አይገባም፣ ልታስፈቅጅ ይገባል። አይ ይቅርታ አይለምደኝም ሳለማለቅ ነው። አስቴር ስለመወዳት ነው። ስለምትወጃት ግን የሰው ስራ ወስደሽ መንጠቅ የለብሽም ብዬ የዛን ጊዜ አላወረድንባትም፣ ምንም አላለም። ምክንያቱም እንደ መጀመሪያ ማደግም ሁሉ ነገር ሰው ከዚህ ተነስቶ ስለሚነሳ ፋይን ብለን ዝም አለን። 15 ቀን ቆይታ ደወለች። ያኔ የሰራው ስራ አብሮ ስላለ እባክሽ ይህን ልስራ አለች። እንዳታረጊው ያኛው ይቅርታ ማለት ሁልጊዜ አርጊ ማለት አይደለም። መፈቀድም ካለበት በ15 ቀንና በ20 ቀን ልዩነት አለ። የሰው ዘፈን እየነሳ የድሮ ዘፈን እያመጣች እየመዘሽ ምዘፍ ነው። አታረጊም፣ አይቻልም፣ እንዳታረጊ አልኳት። ይህን አልፋ ተርፋ አልፈቀዱልኝ ብላ ማቆም ሲገባት ወስዳ ለምነሿ ሰጠችው። ምነሿ የሚባል ደግሞ ትልቅ ዩቲበር የሆነ ትልቅ አርቲስቶች እንትን ድርጅት ነው። በዚህ ተባብሯት እሷ በዩቲብ ላይ ቻናል አይነካም ብላ በሱ ማምለጧ ነበር እዛ ላይ ሰጠችው። ይሄ ራሱ ዲስሪስፔክት ነው። የከለከልከውን ነገር አንተ ቃህ ንብረትህን ኦልሬዲ ፈቅደህላት አንድ የመጀመሪያውን አይተህ እኮ አትቆጣህም። መክሪያት የተለያየ ነው። ልታስፈቅጅ ከዚህ በኋላ ሴፍዬ፣ ለጠየቀኝ ጥያቄ ማንም ሰው ከበር መስራት አይችልም። ማስፈቀድ አለበት። ኖት ኦንሊ አስቴር አወቀን፣ ሁሉም አርስ የኢትዮጵያ አርስ ጠቅላላ፣ በተለይ የድሮቹ ያሳዝኑኛል። እነዚህ ሰዎች ዩቲብ ላይ ጭነው ሲጠቀሙበት ሴፍዬ ገንዘብ ያገኛሉ፣ ፕሮሞሽን ያገኛሉ፣ ዘፈንን ያሰለችው ባህል ያንተን ይህ ዘፈን ለፍቶ ሰርቶ ተጠብረቡ ታመመ ደራሲ እንደሆነ የሚበላታ እነሱ ዩቲብ እየሰሩ እየነገዱ አርቲስቱ ባለቤቱ ኦሪጂናል ዘፋኙ ደራሲዎች አረንጀሮቹ እንዴት አድርገው ሰርቫይቭ ያደርጋሉ? እና ይህ መቆም አለበት። ማንም ሰው ከዚህ በኋላ መስራት ቢኖርበት እንኳን ውልና እንትን ይዘህ ህጉን በጠበቀ መሰረት ምን እናርግ፣ እንዴት እናርግ፣ መስፈን እፈልጋለሁኝ፣ ከኔ ጋር በምን አይነት እንሰራላችሁ ዘፈኔ እኔን አስቴር ዜማና ግጥም ደራሲ ከሆነች ሁሉ ነገር ይመለከታት እሷ ይሆናል። ሌሎቹ ዜማና ግጥም ገዝቶ ለሚሰራው ደግሞ ዘፋኙን ታናግራለህ፣ ከ5 ዓመት በኋላ ደግሞ ደራሲውን ታነጋግራለህ። ህግና ሳት ይከተሉ ይገባቸዋል። ብድግ እያደረጉ እየተቀጣጠሉ እየዘፈኑ
በዚህ ምክንያት ይሄን ማረግ የፈለኩት። እንግዲህ አው ከዩቲዩብ ላይ ወርዷል። አሁን አሉ ብዙ ወጣት ድምጻውያን ከቨር እየተባለ በውጭም ዓለም በእኛም ሀገር ይመስለኛል አሁን የውጮቹ ቢዘፍኑም ቀጣ ገቢ የሚሆነው ለድምጻያኖቹ ነው። አዎ ለኦርጃሎች ለዋናዎቹ። አዎ ቴሪንም ስጠይቃት እኔ አሁን ለምሳሌ ዘፈን ሰርቼ ቀጣታ የዩቲዩብ ገቢው ለአስቴር ይሁን ሁሉ የሚል መደምደሚያ ላይ ድርሼ ነበር የሚል ሐሳብ አንስታ ነበር። አሁን ለምሳሌ አንድ የአስቴርን ዘፈን መስራት የምትፈልግ ጀማሪ ድምጻዊ ግዴለም ገቢው ለአስቴር ይሁን ብላ መስራት ትችላለች ማለት ነው? ሷሳቱም እነሷ ፕላን ሳነጋገረው አቁም ይሄን ነገር ልታወርድልን በክብር ይገባል ስለው ባይሆን ገቢውን ለእናንተና ጋር የገቢ ጉዳይ አይደለም ማወራው የመዘረፍ ጉዳይ ነው ማወራው። ኦሬዲ የገቢ ጉዳይ የሚያወሩት እኮ እኛ ስለጠየቅናቸው እኮ ነው አይደል እንዴ? ምንም ማለት ለውጥ ለህግ ላይ ባንመጣማ እኮ እየሰሩ ቀሳይተውናል እኮ ከዚህ እኮ አልጠየቀችንም ማለት ነው። ወጣ 1.1 ሚሊዮን ህዝብ ሲመለከትላት እኮ ገቢም አላለችም አልጠየቀችንም ማለት ነው። ያኔ ልክኛ ወደ ህግ ስንመጣና መታችን ስናስከብር ገንዘቡን እንኩ የገንዘብ ጉዳይ አይደለም እኛ እቱ የገንዘብ ጥያቄ አይደለም ጥያቄያችን ሙያው ይከበርልን ነው አንዘረፍ ነው ምን ያለ ነው ናቶሊ ተቅላላ እነዚህ ዩቲዩበሮች በሙሉ ይመጡ ዩቲዩብ ላይ ይመጡ የሰው ዘፈን እየተዘፈነ እነሱም ብር እየሰሩ አርቲስቱም ይለምንበት መንገድ ለምንድነው? ይቁም ነው የኛ ፖይንት የገንዘብ ጉዳይ አይደለም። ሩን ያክብሩን ይጠይቁን ፍርአትና ህግን ይዘው ይስሩ። እንዴ ከዚህ ጋር ይገናኛል ብዬ አስባለሁ። ካሁን በፊት በኢትዮጵያ ቴሌቪዥን የሚቀርብ አንድ ፕሮግራም ነበር የአርቲስቶችን ዘፈን ያወዳደሩ በኤስኤምኤስ ባጭር መልእክት ገንዘብ የመሰብሰብ ስራ እሱንም የአስቴር አወቀ ማኔጅመንት ቡድን ተሯሩጦ እንዳቆሙ አይነት ወሬ ሰምቼ ነበር። እነት ነው እሱ ሳዲ? አዎ ሴክሻዬ ልክ ነው። 21 ሰከንድ የሚባል ፕሮግራም ነበርና ዘፈን ያወዳደረ በኤስኤምኤስ ገንዘብ ይወስዳሉ። እነሱ ያወዳደሩ አንድ ቁጥር ማዲንጎ አንድ ቁጥር ጎሳዬ አንድ ቁጥር ከሌ ያሉ ያወዳደሩና አንተ ቤት ቁጭለ ቴክስት አረጋለህ ያ ገንዘብ አንደኛ ለወጣው ቴክስት ለደወለ ሰው ሰብስቦ ገንዘብ ይሰጣሉ የሞባይል ካርድ ይሰጣሉ። አንደኛ ነገር በምን አቅም ነው ዘፋኙን ያወዳደሩት? ማን ናቸው እነሱ ዘፈን የሚያወዳደሩ ከከሌ ከከሌ ብለው? ስለዚህ እኔ አስቴርን ሲያወዳደሩ ሰማሁኝ አቁሙ አልኳቸው። ለተወሰነ ጊዜ ማስታወቂያውን አቆሙት። እንደገና ደግሞ መልሰው ለቀቁት ስራውን ሰሩት። በጣም ስለነደደኝ ፕሪቲሽን ብሉ አርቲስቶች መጠቅ ጀምሬ ማስፈረም ጀምሬ ነበረ። ጠበቃ ይዤ ሂጄ ኢቲቪ ሰጠኋቸው። በወቅቱ የነበሩት የስራ አስኪያጅ በጣም ተረሳሽተው አልቀበልም ብለው ከዛ ህግ ክፍሉ ተቀበለኝ። የህግ እንትኑን ይቅርታ በሉኝ በሚዲያ መውጣት ያቸው ነበረ። እሱን አላደረጉ። ነገር ግን ምን አደረጉ? ፎርማቱ ወደ እንግሊዝኛ ለፈረንጆች አደረጉት። ምክንያቱም በዚህ ጉዳይ ላይ ፔቲሽን እያስፈረንኩ መሆኑን የህግ እንትን ጥያቄ እንደ ጠበቃ እንዳያስኩና ሄጄ ደብዳቤ ሰጣቸው ሲያውቁ እንደማያዛልቃቸው ሲያውቁ የፈረንጆቹ ዘፈን ተጫዋች የታዋቂ ሰው ማወዳደር ጀመሩ። ከኢትዮጵያ አርቲስት ከዘፈን ላይ አቆሙ። ምናልባት እንግዲህ አሁን ብዙ የህጋዊነት ጥያቄ ይነሳል ማለት ከዛ ጎን ለጎን ደግሞ የተለያዩ ውድድሮችም አሁን ድምጻያኖችን ሲያስከፋ የተለያዩ የድምጻያኖች ውድድሮች አሉ የሚሸልሙና በሱስ ጉዳይ ላይ አሁን የአስቴር ማኔጅመንት ቡድን ምንድነው የሚለው? ለምሳሌ አስቴር አወቀ በዚህ አመት አልበም አወጣለችና ዘንድሮ ከሌሎች ድምጻያኖች ጋር ታጭታ ውድድሩስ ብትገባ ይፈቅዳል ቡድኑ? ምን መሰለህ ይሄ የውድድር ጉዳይ እኔ ምልህ ማንም አንድ ሰው ተነስቶ ሲያወዳደር ፍንትር ነው የሚለው ጥያቄ መታየት አለበት። አንደኛ ነገር ብዙ ጊዜ ስንመለከት ምናየው ካታጎሪ አይለዩም። አስቴር ናምተተህ ሲዘ ዲቫ በጣም ሌጀንድ የሆነች በብዙ ሰስቴን አድርጋ የቆየች ይሁን አመት እዚህ ቢዝነስ ላይ ተቀመጠች ሴትዮ ትላንትና ከመጣ ከአታዳጊ ጣይ ጋር ልታወዳድራት አትችልም። ሌላ አለም ላይ ካታጎሪ አለ። እንደን የሙዚቃው ደግሞ አርኤንቢ ወይም ችክችካ ባህል ምን ትዝታ ሬጌ ዙክ እያለ ሊወዳደር ይገባል፣ ቦታ ሊሰጠው ይገባል። እዛ ቦታ ላይ እከሌ በጣም ጎበዝ ዘፈኑ ይችላል እከሌ በዛ ላይ ካስቴር ግን ልታወዳድራት ምችለው ከማን ጋር የምታወዳድር ኢትዮጵያውን ትልልቆቹ አርቲስት ታስራቸው በካታጎሪ የምታወዳደራቸው። አይ አሁን የአዲስ ጀኔሬሽን አንድ አይነት ነገር አለ እና ብዙ ጊዜ ውድድር ብዬ ሲሉን እንዴት ነው ከማን ከማን የሚያወዳድሩት ፌራ ነገር ትመለከታለህ። እኔ በግሌ አንዳንድ ውድድሮች አያለሁኝ። አንደኛው ትልቁ ዘፋኝ ቁጭ ብሎ ብዙ ሰርቶ ህዝብ ውስጥ ክሬዲት ያለው ሰው በዛ ሰዓት ቮት የሚያደርገው ሰው ማን ነው? የቮቱ እንትን አንድ ሰው መርጦ ለምሳሌ የቦት ባህል የለንም። ምርጫ የማድረግ ሰው ብዙ ጊዜ ባህል የለውም። ቦት አድርግ ይሄ የውድድር አካሉ የሚያው ምንድን ነው? መጨረሻ ሰው 10 ሰው ከቦት ካረገ ሌላው ዝም ካለ አሸንፈሃል ይለዋል። ይሄ ስለዚህ በዚህ ምክንያት ላይ እኔ ብጠይቀኝ ፐርሰናሊ ምንም ደስተኛ አልሆንም። ቢያደረጉትም ግድ የለኝም፣ ግን እዛ ላይ ካፈላለሁ የሚል እምነት የለኝም። እንዳስቴር ማኔጅመንት ለራሴ እንመለ ያው እንግዲህ በተፈጠረው ጉዳይ ላይ ደወልኩኝ፣ ሀሳባችሁን ነግራችሁናል። እርግጠኛ ነኝ ብዙ ከቨር የሚሰሩ ድምጻውያን አሁን
ይባንናሉ ብዬ አስባለሁ። ምክንያቱም ዋናዎቹ ድምጻያኖች መጠየቅ ማስፈቀድ አግባብ ነው የሚል እንቅስቃሴ ተጀምሯል ይያልሽ ነው። ማስፈራ አለባቸው በጥሊቆም ይደብ ቆራረጡ የቆራረጡ የሰውን ዘፈን ስንት አመት የለፋህበትን ስንት አመት ለሰፊዬ እነሱ ቁምን መሰለም ይሉ አይደለም ወልደ አንተ ልጅ እንዴት አርገም እንዳፈደከው ምታቀው አይደለም አንተ ልጅ ለአንድ ትልቅ ቦታ ደርሰህ ሁሉ አንድ ከጦረኛ አርምተለ ወይ የሆነ ነገር ስትል አይ አንተ ልጅ እኔ በኔ መንገድ ማሳደገው ይሄ በእኛ ስታይል ነው ታማርኛል አይደል ዘፍነት አይ እኔ ልጅ እኔ በኔ ስታይል ማሳደግልህ አይሰራም ልጅ ልጅ ነው አንተ ሰፊዬ ከምሬ ነው ማለት ከምር በምንም ስታይል ጫውት አይችልም አስቴር ዘፈነችን እሷ በምንም ማርጋል ካሳደጓችን ፈጣሪው ባለቤቷ አስዋለች በቆም አለበት። ከልብ ከልብ አመሰግናለሁ አዳነች ስለነበረን ቆይታ። ተመሳሳይ ጉዳዮች ሲኖሩ እንዲሁ ከመረጃ አንጻር እየተደዋወልን እንለዋወጣለን። መልካም ምሽት ብያለሁ። ቴንክ ዩ ሰክሻይ እግዚአብሔር ያከብርልኝ ቴንክ ዩ ነንድ እግዚአብሔር ያከብርልኝ ቴንክ ዩ ነንድ።